ማንቀራ አሁን በዚህ እድሜሽ እንድትመናቀሪ አታፍሪ ዘንበይ እኔ እንዳንቺ ጎረቤት ልጅ አላስቸግርም እ ጸጋው አይጓደል ጉልበቱም እድሜውም ሁሉም ጤንነቱም አለኝ አቤት አብደሽ ነው አብደሽ ነው ያው ሲጀምር እንዴ ነው የሚያረጋው ወይ አንቺ ምን ነበር የጀመረሽ ለካ እንደዚህ ነበር አንቺ ያሮጊት ቦዘኔ አይ ዘመድ ማጣት ዘንበይ አንቺ እንዳረጀ ጅንጆሮ ቁጭ ብለሽ ነገር ጎንጉኝ አቤቴ አይውልሽ እኔ ቢዝነስ እየሰራው ነው እሺ አዎ እንዳንቺ ቁጭ ብዬ ጡረታ አልጠብቅም የሚጦራውም እኮ የታደለ ነው የንጨሽበት ሂጂ ባክሽ እኔ ቢዚ ባልሆን አስጨርስሽ ነበር አረ ይበዝብዝሽ ሄጀለዛ ሰሚያችሽ ይኸው ዳማ ልክልሻለሁ እሺ መቼም የሥራው ነገር አይሆንልሽም ቁማር ነው ጣክፍልሽ ዳማ ልክልሽ ለፍለፊ አብደሻል ለፍላ ስማስከያተ ወይ ምን አባክ ነው ምትን ደፋደፋው ያለ እኛ ስማ ይው ዶርጊስ አፋል በሞደም ሰሲ አረግን ጥረት እንደ እንኳን እንደዚህ እንትን አላለ ለኔም ያለ ወይ እኔ ለጀምር ነው ያለ ይሄ የዶርግሩ ዝራጅ ወቃስ ገባኝ ያለ ለዘመናት ዶርጊስ አፋ ሲጠቀምበት የነበረ የሮዲዮ ጣቢያ ብሶት የወለደው ጀግናው ሀዲክ ሰራዊት ተቆጣጥሮታል ያለ 1983 ጉንቦት 20 ለዘመናት ስንጠቀምበት የነበረው የአራት ኪሎ ቤተ መንግስት በመራሹ ኃይል ጥጋባችን አልችል ብለን ተቆጥ በላይ ጠግበን ተቆምተናል ያለ አሁንም ለሾር ሙጣጣባያችን እንበዚህ የሚቀጥል ከሆነ ተጎባንበት ያለው የሞቀል የሆቴል መባረራችን ጉልጽ ነው 1920 ወይ አቦይ የጎባንበት እንጂ የወጣንበት ይጠቀሳል እንዴ ተቆስኩት እኮ ተቆስኩት የገባን የወጣንበት ያለ ዋ እሺ ተባረረ ሚጠረው በሚገርመው የመጀመሪያ ልጄ ውሹ ነው በውሻ ነው ሰየምኩት ባዮሎጂ መምህር ስለሆንኩ ለአኒማል ከፍተኛ ቦታ ነው ሰጠው ሁለተኛ ልጄ ነው ሰየምኩት አይጡ ብዬ ነው ሰየምኩት ሶስተኛ ልጄን ድመቱ ነው ያልኩት በመተታጠረ በእውነት ውሹ አይጡ ድመቱ እግዚአብሔር ሆይ ይሄን ስም እኔ በቃ ከታይ ሌላ ሲጨምር ነብሩ ወልዳለሁ አራተኛ ወንድ ልጅ ሲወልድ ነብሩ ይላለሁ ብዬ ከዛ የኔ ልጆች ናሽናል ፓርክ ተሆናላችሁ ቁቁ